ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ተመልካቾች፣ በዛሬው ዝግጅቴ በአንድ ጊዜ ወደ 70 ሚሊዮን የሚደርሱ ሰዎች ከሞት ተነስተው የነበሩበትን ታሪክና ቪዲዮ ይዤላችሁ ቀርቤያለሁ። በመሆኑም ሁሌም አስገራሚና አዳዲስ መረጃዎች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህንንም ቪዲዮ ለሌሎች ሰዎች ይደርስ ዘንድ ላይክ በማድረግ እንድትጀምሩት ስል አሳስባችኋለሁ። አብራችሁን ቆዩም። ይህ ፊልም የሚጀምረው ስሙ ባልታወቀ በአንድ የፈረንሳይ ከተማ ሲሆን በቪዲዮ ላይ እንደሚታየው ከሞት የተነሱ ብዙ ቁጥር ያላቸው ሰዎች ከመቃብራቸው ተነስተው ሲጓዙ ያሳያል። ታዲያ እነዚህ ሰዎች ሰልፍ ሰርተውና መስመራቸውን ጠብቀው እጅግ በጣም በከፍተኛ ጸጥታና ተመስጦ ውስጥ ሆነው የከተማውን መንገድ ይዘው መሄድ ጀመሩ። የዚህ ከተማ ነዋሪም በአግራሞት እየተመለከታቸው ነበር። በመሆኑም የእነዚህ ሰዎች ብዛትና የመንገዱ መጨናነቅ እየጨመረ ሲመጣ የከተማው ምክር ቤት ችግሩ ምን እንደሆነ ለማወቅ ስብሰባ ይቀመጣል። ነገር ግን የከተማው ምክር ቤት ቢሆን በሁኔታው እንደ ማንኛውም የከተማው ነዋሪ ግራ ተጋብቶ ነበር። በመቀጠልም የዚህ ከተማ ከንቲባ ዓለም በሙሉ የዚህ አይነት ችግር እንደገጠመውና ሰዎቹም ከሞት እየተነሱ ያሉበትን ምክንያት ማንም ማወቅ እንዳልቻለ ለሕዝቡ አስታወቀም። ይህ በእንዲህ እንዳለም እነዚህ ሰዎች በዚያች ከተማ ከሞት በተነሱበት ቅጽበት እንኳን በዓለም አቀፍ ደረጃ ወደ 70 ሚሊዮን የሚደርሱ ወንድና ሴቶች ከሞት እንደተነሱ ይገመታል። ታዲያ በዚች ከተማ እስካሁን ድረስ 13,000 ሰዎች ከሞት ተነስተው ከተማዋን አጨናንቀዋታል። እነዚህ ሰዎች በዚያች ስሟ ባልታወቀች ከተማ ከመካነ መቃብራቸው ተነስተው ሲጓዙ የነበረው ሰልፍ 2 ሰዓት የወሰደ ነበር። ከሞት የተነሱት እነዚህ ሰዎች ሴቶችም ወንዶችም የሚገኙበት ሲሆን የዛሬ 10 ዓመት ጀምሮ አሁን ድረስ ሞተው የነበሩ ሰዎች ናቸው። በመሆኑም የከተማው የሞት መዝገብ ሰነድ ቼክ ሲደረግ ሁሉም የዕድሜ ክልል እንደሚገኝበት፣ ነገር ግን ከ65% በላይ የሚሆኑት ከ60 ዓመት በላይ ዕድሜ ያላቸው ነበሩ። አንድ የሚያስገርመው ነገር ደግሞ እነዚህ ከሞት ወደ ሕይወት የተመለሱ ሰዎች ከመሞታቸው በፊት ከነበሩበት በተሻለ ሁኔታ ሁሉም ጥሩ በሚባል የጤና ሁኔታ ውስጥ መሆናቸው ነበር። ይህን ነገር የተመለከተው የከተማዋ ከንቲባ ሰዎቹ ከጎዳናው ላይ ተነስተው ጊዜያዊ መጠለያ እንዲሰጣቸው እንዲሁም ደግሞ ተመዝግበው ልየታ እንዲደረግ፣ ከእንግዲህ በኋላ ዜጋ ስለሆኑ መብታቸው እንዲከበርና ወደ የቤተሰቦቻቸው እንዲበተኑ አዘዘም። በመሆኑም ኮሚቴው እነዚህን ሰዎች ከ3 እስከ 6 ወር ድረስ በመጠለያ ማቆየት እንደሚገባ ስላመነበት ዕድሜያቸውንና ጾታቸውን መሰረት በማድረግ ለእያንዳንዱ ዶርም ተዘጋጀም። ውድ ተመልካቾችም፣ ታዲያ በሚያስገርም ሁኔታ ከሞት ከተነሱት ሰዎች መካከል ውስጥ አንዷ የከተማው ከንቲባ ሚስት ነበረችም። ከንቲባውም ይችን ከሞት የተነሳችውን ባለቤቱን እንዲያገኛት ሰዎች ቢነግሩትም ማየትም ሆነ ወደ ቤቱ መላክ አልፈልግም አለም። በሌላ በኩል ደግሞ አንድ ኢሻም የተባለ የከተማዋ ምክር ቤት አባል የነበረ ሰው ሳልቬይን የተባለውን የ6 ዓመቱን ልጁን ከዓመታት በፊት በሞት አጥቶት ነበር። በመሆኑም እሱና ሚስቱ በመሆን ከሞት የተነሱ ልጆች ወደ ተመለሱበት ዶርም ያመራሉ። በመሄድም ላይ እያሉ ብዙ ከሞት የተነሱ ሰዎች ቃለ መጠይቅ እየተደረገላቸውና እየተፈተኑ ይመለከታሉ። ነገር ግን አብዛኛዎቹ እነዚህ ሰዎች ምንም አይነት ስሜት የሌላቸው እንደነበሩ ይታዘባሉ። የሞተውን ልጃቸውን ፍለጋ የወጡት እነዚህ ጥንዶች የልጃቸውን ፎቶ ካሳዩ በኋላ እንዲጠብቁ ተነግሯቸዋል። ከትንሽ ቆይታዎች በኋላ ልጃቸው ሲወጣ ደንግጠው ደርቀው ቀሩ። እዚህ ጋር ደግሞ እምቢ ብሎ የነበረው ከንቲባ ከሞት የተነሳችውን ሚስቱን ለመጀመሪያ ጊዜ ሲያገኛት ያሳያል። በመቀጠል የከንቲባው ባለቤት ልክ ከዚህ በፊት ሞታ እንዳልነበረ ሆና ለምን ዘገየህ፣ ምን ሆነህ ነው እያለች ስትጠይቀው ያሳያል። ልክ በዚህ ቅጽበት ደግሞ የኢሻም የስራ ባልደረባ የሆነችው ሬቸል ደግሞ እየሆነ ባለው ነገር ተጨንቃ ቤቷ ተቀምጣለች። ማቲው የተባለው ባለቤቷ የሞተው ከ2 ዓመት በፊት በመኪና አደጋ ነበር። ነገር ግን መሞቱን አምና ተቀብላ ስለነበረ ዳግመኛ ወደ ሕይወት የመጣውን ባሏን ወደ ሕይወቷ ለመቀበል በራሷ እርግጠኛ አልነበረችም። በሚቀጥለው ቀን በስራ ቦታ እያለች ኢሻም የተባለው ባልደረባዋ ከሞት የተነሳውን ልጁን
እንዳገኘውና ከመሞቱ በፊት እንደነበረው እንደሆነ ምንም እንዳልተቀየረ ይነግራታል። በመቀጠልም ኢሻም አንቺም ባልሽን ወደ ቤት አምጪው ብሎ ይጠይቃታል። ነገር ግን እሷ ወሬውን አቋረጠችው። ከዚያም በኋላ ከትንሽ ቀናቶች በኋላ የከተማው ምክር ቤት በድጋሚ ለስብሰባ ይቀመጣል። በመሆኑም ከህዝቡ ብዛት የተነሳ በከተማው ሊፈጠር ስለሚችለው የሥራ አጥነትና የቤተሰብ እጥረት ችግር መወያየት ይጀምራል። ከሁሉም በላይ ችግር የነበረው ደግሞ እነዚህ ከሞት የተነሱ ሰዎች ዘገምተኛና ቀርፋፋ መሆናቸው ነበር። ስለሆነም በሕይወት በነበሩበት ሙያቸውና ሥራቸው ላይ ደግሞ ውጤታማ የመሆን ችግር ሊገጥማቸው እንደሚችል እዚህ ጋር ደግሞ ከሞት የተነሳውን የሪቸልን ባለቤት ማቲውን እንመለከታለን። ስራውም አርክቴክት ነበር። ነገር ግን ይህ ሰው በስራው ዘገምተኛ ነው። የሚያወራውም ሰዎች ቀድመው ሲያወሩት ብቻ ነበር። ባለቤቱ ሬቸልም ልታገኘው አልሞከረችም ነበር። አሁን ደግሞ ምክር ቤቱ ሌላ ችግር ያጋጥመዋል። ይህም የእነዚህ ሰዎች ሌሊት እየተነሱ ወደ ጫካ መግባት ነበር። ታዲያ ጥናቶች እንደሚያሳዩት ወደ ጫካ የሚገቡት ቤተሰባቸውን ለመፈለግ ወይም ሲሞቱ የነበረው የጭንቀት ሁኔታ ሊሆን ይችላል። ይህንንም ችግር ለመፍታት ሳርዴት የተባለው ዶክተር ለእነዚህ ሰዎች ብቻ የሚሆን መድኃኒት ያዘጋጃል። በዶርማቸውም ወደ ጫካ እንዳይሄዱ የሚረዳቸው ሴኪሪቲ ጋርድ አሰልጥኖ አስቀመጠላቸው። ከዚያም በኋላ ሌሊት በሆነ ጊዜ ይህ ዶክተር ማቲው የተባለው ሰው ልብሱን ለብሶ ወደ ጫካው ለመሄድ ሲወጣ ያየዋል። በመሆኑም ዶክተሩ ማቲውን ተከትሎት ይሄዳል። ከዚያም በኋላ ብዛት ያላቸው ከሞት የተነሱ ሰዎች ስብሰባ ተቀምጠው ይመለከታል። እናም ዶክተሩ እነዚህ ሰዎች ሁሌም በየቀኑ ለስብሰባ እንደሚቀመጡ መረጃ ይደርሰዋል። አንድ ቀን ሬቸል ከስራ እየተመለሰች እያለ ባለቤቷ የነበረው ማቲው ከኋላ እየተከተላት እንደሆነ አውቃለች። ነገር ግን አያወሩም ነበር፣ እንዲሁ ዝም ብለው ወደ ቤት እየሄዱ ነበር። የማቲውን ሁኔታና የባህሪ ለውጥ የሚከታተለው ዶክተር ጋርዴት ደግሞ ከኋላ እየተከተላቸው ነበር። ባሏ ጋር መቀራረቡ ምቾት ያልሰጣት ሬቸል ማረፍ እንዳለባት ስላሰበች ወደ ክፍሏ አመራች። በዚህኛው የፊልሙ ክፍል ደግሞ ከንቲባው ከሞት የተነሳችውን ሚስቱን ማርታን ለቤተሰቡ እንደገና ለማስተዋወቅ ፕሮግራም ሲያሰናዳ ይታያል። ነገር ግን በፕሮግራሙ መሃል ማውራት አቆመችና በመቀጠልም ወደ ጫካው ሄደችም። እንዲጠብቃት የተቀጠረው ሰውየም ቀኑን ሙሉ ግቢውን ስትዞር እንደዋለች ነገራቸው። ከንቲባውም ከፕሮግራሙ ተነስቶ ባለቤቱን ተከተላት። እናም ወደ መቀመጫዋ ሊመልሳት ሞከረ። ነገር ግን እሷ ምንም ሳታናግረው መሄዷን ቀጠለች። በዚህ ቅጽበት በማታው ሪቸልና ማቲው ቤታቸው ውስጥ አብረው ነበሩ። ሪቸልም ማቲውን ልታወራው ቀረበችው። ነገር ግን እየሳመችው ነበር። ተከትሏቸው የመጣው ዶክተርም በመስኮት እያያቸው ነበር። በሚቀጥለው የምክር ቤቱ ስብሰባ አንዲት ተመራማሪ ከሞት የተነሱት ሰዎች የሰውነት መጠነ ሙቀት ከኖርማል ሰዎች ያነሰ እንደሆነ አብራራች። በዚህም ምክንያት በተርማል ካሜራ ሲታዩ ነጭ ስዕሎች ይመስላሉ። በመሆኑ ምክር ቤቱ የእነዚህን ሰዎች እንቅስቃሴ ለመከታተል እንዲያመች ሞቃት አየር የያዙ ንፋፊቶች ላይ ካሜራ ገጠመ። ከዚያም እነዚህ ንፋፊቶች በከተማው አሰራጫቸው። የምክር ቤቱ ዋነኛ ዓላማ የነበረውም የእነዚህን ሰዎች ሌሊት ላይ የሚያደርጉትን ስብሰባ ሚስጥሩን ለማወቅ ነበር። በመሆኑም ለምክር ቤቱ የደረሰው የመጀመሪያው ሚስጥር አስገራሚ ነበር። ከሞት የተነሱት ሁሉም ሰዎች በመካከላቸው ቢያንስ 9 ማይል እርቀት እንደሚሸፍኑ ነበር። በመጨረሻም ምክር ቤቱ በቀጣይ የእነዚህን ሰዎች ብዛትና መመሳሰላቸውን የሚያሳይ መረጃ እንዲገኝ በመመካከር ስብሰባውን ይቋጫል። አንድ ቀን ሬቸል እና ማቲው የሐይቅ ዳርቻ ላይ ሆነው ፀሐይ እየሞቁ ነበር። ሬቸል አሁን ማቲው አብሯት በመሆኑ ምቾት ተሰምቷታል። ማቲውን የሚከታተለው ዶክተርም ባህሪው እየተስተካከለ እንደሆነ ለሬቸል ይነግራታል። ማታ ድምፅ ትሰማለች። ወደ ጓሮ በመዞርም ተከትሏቸው የመጣውን ዶክተር አገኘችው። እናም ከዚህ ችግር እንድትወጣ ሊረዳት እንደሚፈልግ ስሜቷንም እንደሚረዳት ነገራት። በመቀጠልም ባሏ ማቲው ሁልጊዜ ማታ ማታ ወደ ሥራ እንደሚወጣ ታውቅ እንደሆነ ጠየቃት። በመሆኑም ሬቸል ባሏ የእንቅልፍ ችግር እንዳለበት ካመነች በኋላ ከዚያ ውጭ ግን ሙሉ ጤነኛ ነው ብላ ድርቅ አለች።
በመጨረሻም ዶክተሩን ካሸኘችው በኋላ ወደ መኝታ ክፍል ስትመለስ ማቲው ካንቅልፉ ነቅቶ አገኘችው። ማን ጋር እያወራሽ ነበር በማለትም ጠየቃት። እሷም በመዋሸት ከማንም ጋር አላወራሁም በማለት መለሰችለት። በቀጣዩ ቀን ማቲው የሥራ ሪፖርቱን ለአለቃው አቀረበ። ነገር ግን ያቀረበው ሪፖርት ምንም የሚረባ አልነበረም። አለቃው የሪፖርቱን ስህተቶች እየነገረው እንኳን መረዳት ተስኖት ነበር። በዚህም ምክንያት ከሥራ ደረጃው ዝቅ ተደርጎ ልክ እንደሱ አይነት ሰራተኞች ያሉበት የካምፓኒው ቴክኒካል ክፍል ውስጥ ተመደበ። በሌላኛው የምክር ቤቱ ስብሰባ ደግሞ በከፊል ትክክለኛ ሰው የሚመስል ባህሪ የሚያሳዩት እነዚህ ከሞት የተነሱ ሰዎች አእምሮ ውዝግብ እንዳለባቸውና ከመሞታቸው በፊት ያለው ትውስታቸው ምክንያት እንደሆነ ተነግሯል። ነገር ግን በስራቸው ላይ ምንም አዲስ ነገር መፍጠርም ሆነ ውጤታማ መሆን አልቻሉም። ምሽቱ ማቲው ልብሱን ከለበሰ በኋላ ሬቸል ሳታየው ወደ ስራው ይሄዳል። ይህን ጊዜ ዶክተሩ በእነዚህ ሰዎች ስብሰባ ስለምን እንደሚያወሩ ይሰማቸዋል። እናም እነዚህ ሰዎች ካርታ ዘርግተው ስለ ከተማውና በዙሪያው ስላለው ቦታ እያወሩ ይመስላል። በዚህ ቅጽበት የምክር ቤቱ አባል ሰውዬ ልጅ የሆነው ሳልቬይን እኩለ ሌሊት ላይ ከእንቅልፉ ይነቃል። ወደ በሩ ሄዶ በፊቱ በኩል ወደ በሩ ይቆማል። ወደ ውጭ መውጣት ፈልጎ ነበር። ቤተሰቦቹም በጣም ተጨንቀው ነበር። ትምህርት ቤቱም ቤተሰቦቹን ልጁን ወደ ሌላ ቦታ እንዲወስዱት ነገራቸው። ምክንያቱ ደግሞ ትምህርት ቤት ውስጥ ሌሎች ልጆችን እየፈራ ስላስቸገረ ነበር። በመሆኑም ከቤተሰቦቹ መራቅና ማምለጥ ይፈልግ ነበር። እዚህ ደግሞ በተመሳሳይ የከንቲባው ባለቤት የቤቱን አጥር ዘላ ለመውጣትና ለማምለጥ ስትሞክር ከንቲባው ሲያስቆማት ይታያል። በቀጣዩ ቀን ይህ ከንቲባ ለሪቸል ስለሚስቱ ሁኔታ ይነግራታል። በመሆኑም አንድ ቀን ሳያያት አምልጣው ልትሄድ እንደምትችል ጭንቀቱን እና ስጋቱን ይነግራታል። አሁን አንድ ነገር መደምደም ይቻላል። እነዚህ ከሞት የተነሱ ሰዎች ከቤተሰቦቻቸው በማምለጥ መገናኘትና መሰብሰብ እንደሚፈልጉ ማለት ነው። ነገር ግን ሁልጊዜም ሌሊት ሌሊት በድብቅ እየተሰበሰቡ ስለምን እንደሚያወሩ ማንም ሊደርስበትና ሊያውቀው አልቻለም። ሪቸልም ወደ ዶክተሩ በመሄድ ባለቤቷን ማቲውን ወደ ኖርማል እንዲመለስ እንዴት እንደምትረዳው ጠየቀችው። ነገር ግን ዶክተሩ በፍጹም ባሯን ከመቱ በፊት ወደ ነበረው ወደ ቀድሞ ሁኔታው ልትመልሰው እንደማትችል ይነግራታል። ከሆነም ደግሞ ከመሞቱ በፊት የነበረውን ነገር እንዲያስታውስ ማድረግ እንደሆነ ይነግራታል። እናም ዶክተሩ ለሬቸል ባሏ ማቲው እሷን እንደማያውቃት የሚያሳይ ቪዲዮ ሲያሳያት በሁሉም ነገር ተስፋ ቆረጠች። የሆነ ቦታ ላይ ደግሞ አንድ ሴኩሪቲ ጋርድ ማቲውንና ሌሎች ከሞት የተነሱ ሰዎችን እየፈለገ አይተዋቸው ከሆነ እነ ሪቸልን ሲጠይቃቸው፣ ቀጥሎም ከቅርብ ትልቅ ድምፅ ያለው ፍንዳታ ሲሰማ ይታያል። በመቀጠልም ከሞት የተነሱ ሰዎች በከተማው ብዛት ያለው ፍንዳታ ሲፈጥሩ ያሳያል። ሁላቸውም ከተሰበሰቡ በኋላ ወደ ዋሻ አመሩም። ከንቲባው ደግሞ ከእንቅልፉ ሲነቃ ሚስቱን ያጣታል። በመሆኑም መኪና እየነዳ ሊፈልጋት ሲሄድ ያሳያል። ከዚያም በኋላ በጎዳናው ስትጓዝ ያገኛታል። በጉልበትም ወደ መኪናው እንድትገባ ያደርጋታል። ነገር ግን ሌሎች ከሞት የተነሱት ጓደኞቿ መኪናውን እንዳይነዳ አገዱት። ባለቤቱ ማርታ ባለቤቷን ወደ እነሱ እንዲቀላቀል ጠየቀችው። ነገር ግን ምንም መልስ አልሰጣትም። በመሆኑም እርሱ ግን ሞቶ ነበር። በዚህም እነዚህን ሰዎች ተቀላቀላቸው ማለት ነው። በዚያው ቅጽበትም እነ ኢሻምቤት ልጃቸው ሳልቬይን ለማምለጥ እየሞከረ ነበር። የዚህ ልጅ እናት አባቱን ተወው እንልቀቀው ይሂድ ብትለውም እምቢ አላት። እያወሩ እያለም ሳልቬይን ከሁለተኛው ፎቅ ወደቀም። ከዚያም በኋላ በመነሳት እየጠበቀው የነበረውን አንዱን ከሞት የተነሳውን ጓደኛውን ተቀላቀለም። እነዚህ ሰዎች ፍንዳታ እየፈጠሩ ስላስቸገሩ የከተማው ፖሊስ ራስን የሚያስጥ ኬሚካል ጭስ ረጨባቸው። ማቲው ደግሞ ሰዎቹን ወደ ዋሻው እንዲገቡ ካደረገ በኋላ ተጨንቃ ወደ ነበረችው ሚስቱ ሬቸል ሄደም። ከዚያም በኋላ ለመሞቱ ምክንያት ስለነበረው የመኪና አደጋ ምን ተፈጥሮ እንደነበረ ሁሉንም ነገር ነገራት። ከዚያም በኋላ ወደ ዋሻው ሲሄድ ተከተለችው። በፍርሃት ሆናም ሳመችው። ወደ ጨለማው ከመሰወሩም በፊት ተሰናበተችው። በማግስቱም የከተማው ፖሊስ ራሳቸውን የሳቱትን እነዚህን ሰዎች
በመኪናጭኖ ወሰዳቸው። በመጨረሻም አካላቸው በመቃብራቸው ላይ ተቀምጦ ነበር። እናም ቀስ በቀስ አስክሬናቸው እየጠፋ ሄደም።